ምዕራፍ ሶስት የእስልምና መስፋፋት በፊት የነበረው ሃይማኖቶች በስፋት እንዳየነው ገሚሱ የአይሁድ ኦሪት ህግ ሌላው ክርስትና የቀረው በጣሁት ላይ የተመሰረተ ሃይማኖት ነበር የሚከተለው መላው አውሮፓንና አንዳንድ የስያስ የሰሜን አፍሪካ አገራትን በአንድ ጠቅልሎ በስሩ ያስተዳድር የነበረው የቆስጥንጢንያ ወይም የሮም መንግስት ደግሞ በግዛቱ ስር ባሉ አገሮች ዘንድ ክርስትናን ለማስፋፋት ሞክሮ የነበረ ሲሆን በጥቂቱ ተሳክቶለታል ሆኖም ብቸኛው በሮም ያልተገዛው የፋርስ መንግስት ቀደም ሲልና አጼብ ካሌብ ያስገበሩትን የአረብ አገር አክሱማውያኑ ከየመን አባሮ በፋርስ ስር በማድረግና ከአይሁዶች ጋር በመተባበር እንዲገብሩለት ከማድረጉም በላይ ቤተ ክርስቲያናቸውን እያፈረሰ የጣውታት ቤተ መቅደስ ገንብቶበት ቆይቷል በዚህም ብዙዎችን ወደ ጣዖት አምልኮ እንዲዛወሩ አድርጓል አሁን ግን ሁኔታው የለየ መልክ የያዘ እያዘ ሄዶ ሄዶ በዓለም አቀፍ ደረጃ አንድ ራሱን የቻለ ለውጥ እንዲከሰት ሆነ ይህም ለውጥ የእስልምና ሃይማኖት መምጣት ነበር ነቢዩ መሐመድ የእስልምና ሃይማኖትን መስርተው በቅዱስ ቁራን ዝርዝር የተጻፈውን የጾም የኑሮ ህግና የስርዓትን አጽንተው በመላው የአረብ ሀገር ላይ መንፈሳዊውና ስጋዊውን አስተዳደር አደላድለው ያዙ ለጎረቤታቸው መንግስታት የእስልምናን ሃይማኖት እንዲቀበሉ መጻጻፍ ጀመሩ በዚህ ጊዜ በዓለም ያሉ የታወቁ መንግስታት ህንድ ቻይና ሞስኮ ጃፓንና ሌሎችን ማለትም ምዕራብ አውሮፓን ወደ ጎን አድርገው በፖለቲካና በሃይማኖት እንዲሁም በዘር ይገናኙና ይቀራረቡ የነበሩትን በአረብ አገራት አካባቢ የሚገኙትን ታላላቅ መንግስታት ሁሉ ከነቢዩ መሐመድ መልእክቱ ደርሷቸዋል ሌሎች እጅግ የታወቁና የገነኑ ታዋቂ መንግስታት የቆስጠንጥንያ ምስራቃዊ ሮም ፋርስና አክሱምም የመልእክቱ ተካፋዮች ነበሩ ነገስታቶቹም በቆስጠንጥንያ ሄራቅሊዮስ በፋርስ ኮስሮ ፓሪዮስ ፓሪዮስ በኢትዮጵያ አርማ ሁለተኛ ወይም ግርማ አስፈር ነበሩ ነቢዩ መሐመድ ለእነዚህ ሦስት ታላላቅ መንግሥታት እስልምናን እንዲቀበሉ ደብዳቤ ጽፈውላቸው ለአክሱሙ ንጉሥ የጻፉት ደብዳቤ አልተገኘም ነገር ግን ይህ ደብዳቤ ብቻ እንጂ ያልተገኘው ወዳጃዊ ግንኙነታቸው በደንብ የሚያሳይ መረጃ ሞልቷል ይህን ቀጣዩን ምዕራፍ ስለምናገኘው አሁን በዚህ ምዕራፍ ከወቅቱ ከቆስጥንጢንያው ንጉሥነት ዜና መዋል ላይ የሚገኘውንና ነቢዩ መሐመድ ለሄራ ቂዮልቅዮስ የጻፉትን ደብዳቤ የአማርኛ ትርጉም እንየው ሆሜት ከአምላክ መልእክተኛ ለሄራቅሊዮስ ለሮማውያን ንጉሠ ነገሥት ቅንን መንገድ ለሚከተል ሁሉ ሰላም ይሆነለት ወደ ሙስሊምነት እንድትመጣ እጠራሃለሁ ሙስሊም የሆንክ እንደሆነ ደህንነትን ታገኛለ ወደ ቅናይቱ መንገድ ብትመጣ አምላክ በብዙ ይሸልምሃል ወደ እኔ የሃይማኖት መምጣት ቢ ስትል በምታስተዳድረው ሕዝብ ላይ በሚደርሰው ክፉ ነገር ሐላፊ ትሆናለ ማህተም ማሆሜት የአምላክ መልእክተኛ ይላል ነቢዩ መሐመድ ወደ ሌሎች ወደ ክርስቲያኖችም ወደ አረማውያንም ነገሥታት መልእክት ሲልኩ ገሚሱ በክብር እየተቀበሉ መልእክተኞቹን ሲያስተናግድ ሌላው ተቃራኒ ተግባር ሲፈጽም ሂደቱን ቀጠለ ነብዩም አሉታዊውን አውንታዊውን ምላሽ እንደ ሲቀበሉ ቆዩ በመጨረሻም የእስልምናን ሃይማኖት በመሰረቱ በአስራ አንደኛው አመታቸው እንደ ኤሮፓውያን አቆጣጠር ሰላሳ ሁለት ዓመተ ምህረት በ62 ዓመታቸው ከዚህ ዓለም በሞት ሲለዩ በታላቅ ሀዘንና በታላቅ ሥራ ተቀብር በመዲና መቅደስ እንዲያርፉ ተደረገ እርሳቸው ባረፉ በሁለተኛው ዓመት አቡበከር የተባለ ተከታያቸው በመላእክት አማካኝነት የወረደውን ቅዱስ ቁራንን በአንድ መቶ አስራ አራት ምዕራፍ ከፍለውና በደም ባጽፈው የእስልምና ተከታዮች ሁሉ እንዲገለገሉበት ተደረገ ካየነው መንፈሳዊና ታሪካዊ ክንውን በኋላ እስልምና በጊዜ ሂደትም ሆነ በወቅቱ እየተስፋፋ ሊቀጥል ችሏል እስልምናን ተከትለው የተፈጠሩና ከአገራችን ጋር የተያያዙትንም ታሪኮቻችንን በቀጣዩ ምዕራፍ ከንጉሥ አርማ ጋር የምናገኛቸው ይሆናል ምዕራፍ ሰላሳ ሶስትን በዚሁ ጨረስን ምዕራፍ ሰላሳ አራት እንቀጥላለን የንጉሥ አርማ ሁለተኛ ዘመነ መንግሥት ከስድስት መቶ ሀያ ሶስት እስከ ስድስት መቶ ሰላሳ ስምንት አመተ ምረት የሚል መልካም ቆይታ ነቢዩ መሐመድ በነበሩበት ዘመን አክሱም የኢትዮጵያ ንጉሠ ነገሥት የነበረው ንጉሥ አርማ ሁለተኛ ወይንም ግርማ አስፈር የተባለው በአክሱም የነገስታት ዝርዝር ውስጥ በተራ ቁጥር ሰባ ሰባት ላይ የተጻፈ ሲሆን ኢትዮጵያን ለአስራ አምስት ዓመታት አስተዳድሯል ምንም እንኳን አንዳንድ ጸሐፍት አርማ አንደኛ አጸ ሃማ እያሉ ቢገልጹትም ነቢዩ መሐመድ ከነበሩበት ዘመን ጋር ተጣጥሞ የሚሄደው ግን ንጉሥ አርማ ሁለተኛ የገዛበት ዘመን ነው ተደጋግሞ እንደ ተገለጾም አንድ ንጉሠ ነገሥት ስም አንድ ብቻ ስላልሆነ ለውዝግበር ሊከፍት እንደሚችል አምባቢያ ሊረዱት ይችላሉ እናም ንጉሥ አርማ ሁለተኛ በኢትዮጵያ በነገሰበት ዘመን ነቢዩ መሐመድ ለብይ ከሆኑ ከአምስት ዓመት በኋላ ወደ መዲና ሸሽተው ድጋሚ ወደ መካ ከመመለሳቸው በፊት ሁኔታው አስጊ ስለ ነበር ነቢዩ ቤተሰባቸውንና ማለትም የቅርብ ዘመዶቻቸውን በመጀመሪያ አስራ ስድስት ወንዶችንና አራት ሴቶችን ወደ ሐቀኛው ንጉሥ ወደ አክሱም ሂዱ ብለው እንደላኳቸውና የአክሱም ንጉሥ በሥርዓት ተቀብሎ እንዳስጠጋቸው ከዚያም ሁኔታው የተረጋጋ መስሏቸው ተመልሰው ወደ አገራቸው ሲሄዱ ሁኔታው ያው በመሆኑ በድጋሚ ተመልሰው ወደ አክሱም መጥተዋል ለሁለተኛ ጊዜ ሲመጡም ሌሎች ተጨማሪ ወገኖች ታክለው በድምሩ ዘጠና የሚሆኑ አስራ ሦስት ሴቶችና ሰባ ሰባት ወንዶች ወደ አክሱም መጥተው ተጠግተዋል ነቢዩ ወደዚች አገር ሲልኳቸውም ወደ ሐበሻ መሬት ሽሹ በዚያ ፍርዱ ቅን የሆነ ሕዝቡን በሰላም የሚገዛ ንጉሥ አለ ኢትዮጵያ የእውነት አገር ናት ንጉሷም መልካም ሰው ነው በሱ ዘንድ ምንም ሰው አይበድልምና የአላ ፈቃድ ሆኖ መከላከያ ኃይል እስክናገኝ ድረስ በዚያው ሄዳችሁ ብታሳልፉ መልካም ነውና የእ የጽድቅ አገር ወደ ሆነው ወደ ሂዱ በማለት ነበር የላኳቸው ንጉሥ አርማ ተቀብሎ እንደ ፍላጎታቸው አስቀመጣቸው በዚህ ጊዜ ነቢዩ መሐመድ ተቃዋሚ የሆኑ የአረብ ገዢዎች ለንጉሥ አርማ ስደተኞችን አሳልፎ እንዲሰጣቸው እንዲመልሳቸው ከብዙ ገጸ በረከት ጋር በኢትዮጵያ እጅግ የሚፈለጉ ዕቃዎችን ካካተተ ስጦታ ጋር አድርገው ደብዳቤ አስይዘው መልክ ላኩበት የንጉሥ አርማ ምላሽ ግን ቁርጥ ያለ ነበር የወርቅ ተራራ ብትሰጡኝ እንኳን እነዚህን እንዳድናቸው የተማጸኑኝን ሰዎች አሳልፌ አልሰጥም የሚል ሆነ ምላሹ ይህም በዚህ በሰለጠነው ዘመን እንደልዩ ልዩ ስልጣኔ የሚቆጠረውን የአሁኑን የየአገራት ዘመናዊ ጥገኝነት መስጠትን በዚያ ዘመን ንጉሥ አርማ መተግበሩ ስልጡን እንዲሁም ለቃሉ ታማኝ መሆኑን በግልጽ ያሳያል እነዚህ እንግዶችም በደስታ ኖሩ ነቢዩ መሐመድ በድል አድራጊነት በእርቅ ወደ መካ ገቡ በመጨረሻም እንግዶቹን የተለያየ ስጦታዎችን አበርክቶላቸው በሰላም ወደ አገራቸው ሸኛቸው አገራቸው ደርሰውም የተደረገላቸውን እንክብካቤ ለወገኖቻቸው ገለጹ በንጉስ ተግባር በንጉሱ ተግባር እጅግ ደስ የተሰኙት ነቢዩ መሐመድም ሀበሻን የሐበሻን ንጉሥ በቅዱስ ቁርን ሳይቀር በመልካም እያነሱ አትንኩ የሚል ቃል ሳይቀር አጽፈዋል እንግዲህ ከአክሱም ነገሥታት ውስጥ አንዱ የሆነው ንጉሥ አርማ በዘመኑ ይህን ተግባር መፈጸሙ ሲታወቅ የፍቅርና የስምምነት ብሎም የመተማመን የመቻቻልን ጥንታዊ ባህል የሚያሳየው በኢትዮጵያ የመጀመሪያው የሆነው መስጊድ አልነጃሺ መስጊድ በጥንታዊቷ ኢትዮጵያ መናገሻ በአክሱም መገኘቱ ደግሞ የአክሱሙ ንጉስና የነቢዩ መሐመድና የተከታዮቻቸው ወዳጅነት በደንብ የሚያረጋግጥ ሆኖ ይገኛል ከእስልምና መምጣት በኋላ የዓረብ አገራትን ሕዝቦችን ሁሉ በመልእክትም በስብከትም በኃይልም አንድ ሃይማኖት ያለው በአንድ መንግሥት ሥር የሚተዳደር አድርጎ ለማቋቋም ብዙ ጊዜ ብፈጅም ስኬታማ እየሆነ ግን የሄደ ይመስላል ነቢዩ በመጨረሻ የህይወት ዘመናቸው በቁስጥንጥንያ ግዛት ስር ወደ ነበረችው ሶሪያ ልከው የነበረው ሰራዊት ሳይሳካላቸው ስለ ቀረና ስለተመለሱ ከእርሳቸው በኋላ በስድስት መቶ ሰላሳ ሁለት እንደ ኤሮፓውያን አቆጣጠር አቡበከር የሚባለው የአይሻ አባት ከሊፋ የሚል መማረግ ስም ተሰጦት ነገሰ ከሊፋ ማለት እንደ ራሴ ወይም ተከታይ ማለት ሲሆን እንደ ራሴነቱም ለነቢዩ መሐመድ ነው ረሱለላ የአምላክ መልእክተኛ የሚለው ስያሜ ግን ለነቢዩ ብቻ እንዲሁን ተወስኗል በተጨማሪም ከሊፋ አሚረል ሙሚን ወይም የአማኞች መስፍን የሚባል ተጨማሪ ስም አለው ስለዚህ አቡበከር ከአረብ አገር የነበሩትን ሽፍቶች ሁሉ ደምስሶ ሲጨርስ ያኔ ሳይሳካ የቀረውን የሶሪያን አገር ለማስከበር ተጓዘ ዘመቻው ዳር ሳያደርስ ስለ ሞተም በስድስት መቶ ሰላሳ አራት ዑመር የሚባል የነቢዩ ታማኝና ተከታይ የነበረው ከሊፋ ዑመር ተብሎ ነገሰ በዑመር ዘመነ መንግስት ሙስሊሞች በጣም እየበዙና እየተፈሩ ሄዱ የጦር አለቆቻቸውም ሀያላን ሆኑ አረቦች ሲባልም ቀድሞ የአገሩና የህዝቦች መጠሪያ የመካከለኛው ምስራቅ ብቻ የነበረ ሲሆን ከዚህ ታሪክ በኋላ ግን የሃይማኖቱን ተከታዮችም መወከል ጀመረ ዑመርም የጦር ሰራዊቱን እየላከ ከቁስጥንጢንያ መንግሥት ጋር እየተዋጋ እያሸነፈ ሶርያን ባቢሎንን ኢየሩሳሌምን ፋርስን ሲይዝ በተጨማሪም ግብፅንና ሊቢያን ያዘና የአረብን ግዛት ትልቅ የቄሳር አይነት ግዛት አደረገው የግብፅን አገርና ታላቋን የእስክንድሪያን ከተማ የያዘው የጦር አለቃ አመር በዲን ኤልአሳ ይባላል የያዙትን አገር ነዋሪ ሕዝብም ወደ እስልምና እየመለሱት ቀጠሉ ከዚያም የሐረቦች ንጉሥ ከሊፋ ዑመር ከሞተ በኋላ በስድስት መቶ አርባ አራት ዓመተ ምረት ላይ ከሊፋ ዑስማን ከዑስማን በኋላ በስድስት መቶ ስልሳ አንድ ዓመተ ምረት ከሊፋ አሊ ከአሊ ቀጥሎ በስድስት መቶ ሰማንያ ዓመተ ምረት ከሊፋ ሞዋውያ ሞያ ነገሰ ይህ ሰው የሶርያ ሀገረ ገዥ ሆኖ ተሽሞ ስለ ነበር አሁን ከሊፋ ተብሎ ሲነግስ እስከ አሁን ዋና የአረቦች ከተማ የነበረውን ኤል መዲናን አስቀርቶ ደማስቆን ዋና የአረቦች ከተማ አደረጋት በኋላ ደግሞ ከሊፋ ኤል መንሱር የተባለው በ762 ዓ ላይ ወደ ባግዳድ ሞሶፖታሚያ አዘዋወረው እነዚህ ሁሉ የአረብ መሪዎች ከነቢዩ በኋላ እየተከታተሉ በመካከለኛው ምስራቅ በሰሜን አፍሪካ ያለውን አብዛኛውን የቆስትንጢንያ ግዛት ሁሉ በውጊያ ይዘው ሲጨርሱ ከዚያም ወደ አውሮፓ ደቡብ ተሻግረው የኢጣሊያንና የፈረንሳይን ደቡባዊ ክፍል እንዲሁም ስፔንን በሙሉ ይዘው ያስተዳደሩ ጀመር በያዙት አገር ሁሉ በክርስትና ፋንታ እስልምናን እያስተማሩ በቤተ ክርስቲያን ፋንታ መስጊድን እየተከሉ ቀጠሉ በነቢዩ መሐመድ ዘመን አክብረው ትተውት የነበረውን አገር ሁሉ አሁን ከእርሳቸው በኋላ ሀያል ሲሆኑ አገር መያዝ እስልምናን ማስፋፋት የአረብኛን ቋንቋ ጽሁፍን በያዙት አገር በሰሜን አፍሪካና በመካከለኛው ምስራቅ እያስፋፉ የየአገሩ ተወላጅ ቋንቋና ጽሁፍ እየከሰመ ሄደ በዚህ መሰረት በግብፅ አገር ከግሪኮች ጀምሮ ሰልጥኖ የነበረው የኮብት ጽሁፍ ከክርስትና ሃይማኖት ጋር ደከመ በአውሮፓም ሻርል ማርተል ተዋግቶ ባይመልሳቸው የላቲን ጽሁፍ ተመሳሳይ ጣ ይገጥመው እንደነበር የብዙዎች ግምት ነው በአጠቃላይ ሁኔታው ይህን ሲመስል የእስልምና መስፋፋት ከአክሱም ከኢትዮጵያ ጋር በተያያዘ በተፈጠረው ነገርም የሚከተለውን ይመስላል የአክሱም መንግሥት ቀደም ሲል እንዳየነው የአረብን አገር ጭምር እየገዛ እያስከበረ ኀይለኛ የክርስቲያን መንግሥት ሆኖ ነበር ከእነ አብርሃ በነ ካሌብና በተከታዮቹ ጊዜ መርከቦቻቸው በኤርትራ ባህር ላይ እየተንሳፈፉ በጦርነት ሰዓት ወታደር በሰላም ጊዜ ሸቀጥ እያመላለሱ የአክሱም መንግስት በሌሎች ነገሮች በንግድ የከበረ ትልቅ መንግስት የነበረና የባህር ወደቦች እነ ና አዶሊስ እነ ዳህላክ በዘመናቸው የታወቁ ነበሩ በተጨማሪም የክርስቲያን መንግስት እንደመሆኑ መጠን በሌሎች አገራት ላይ ክርስቲያኖች ሁሉ መመለኪያቸው ነበር በተጨማሪም የክርስቲያን መንግስት እንደመሆኑ መጠን ሌሎች አገራት ላሉ ክርስቲያኖች ሁሉ መመኪያቸው ነበር በእስክንድሪያ ከሶሪያ ከኢየሩሳሌም በአረ ወረራ ምክንያት ሆነ ከዛ በፊት በነበረው ጊዜ በርካታ ምዕመናን ካህናት ወደ አክሱም ነበር እየመጡ የሚጠጉት አሁን ደግሞ ተከታታይ ከሊፋዎች መካከለኛውን ምስራቅ ሰሜን አፍሪካን በያዙበት ሰዓት የአክሱም ግዛት በነበረው ቀይ ባህር እንዲሁም በወደቦቹ በምጽዋና በአዶሊስ በደሴት በዳህላክ ላይ በመስፈራቸው ትልቅ ጸብ ተፈጥሮ በየዕለቱ ሲጋጩና አንዱ ሲሸነፍና ሲሸሽ ሌላው እንደገና እየበረታ ሲይዙ ሲያስመልሱ ቆይተው በመጨረሻ የአረቦች ኃይል በርትቶ የሃበሾቹ ኃይል እየደከመ ሲሄድ በስድስተኛው መቶ ዓመተ ምረት ይዋጉበት የነበረውን የኤርትራን ባህርና ወደብ በሰባተኛውና በስምንተኛው መቶ ዓመተ ምረት ላይ ሙሉ ለሙሉ አረቦች አሸንፈው ያዙና ያስተዳድሩት ጀመር የአክሱም መንግስትም የባህር በሩ ሲያዝበት ንግዱም ሀብቱም ተዘጋና ከዚያ ጊዜ በኋላ ደካማ መንግስት ሆነ በምዕራብ በኩል የበጂያ ዘሮች እየተነሱ የብሌማይ የኖባ ነገዶችም የየራሳቸው መንግስት ማቋቋም ጀመሩ ከሁሉም በላይ የአክሱምን መንግስት የጎዳው የወደቦቹ መያዝ ነው የቀድሞዋ ኑቢያ የዛሬዋ ሱዳንም ከጥቂት በኋላ ከጥቂት መከላከል በኋላ ልክ እንደ ግብፅ ሁሉ በአረቦች ስርሆና ፊደልና ቋንቋ አረብኛ ሊሆን ቻለ ይሁን እንጂ አረቦቹ ወደቦቹን ከያዙ በኋላ ወደ መሃድ ኢትዮጵያ ድረስ ገብተው በሌላ አገር እንዳደረጉት ኢትዮጵያን መያዝ አልፈለጉም እናም የአክሱም መንግሥት የባሕር በሮቹን ተቀምቶ ንግዱንና ዘላቂ ሀብቱን አቶ ወዳጁ ከቆስጥንጢንያ የክርስቲያን መንግሥት ጋር ግንኙነቱን አቋርጦ በዚያው በአክሱምና በመካከለኛው ኢትዮጵያ ተወስኖ የደከመ መንግሥት ሲያስተዳድር እንደቆየ በመጨረሻ አንዳንድ የአገር ውስጥ ነገዶችና በአክሱም መንግስት ስር የነበሩ ተገዢዎች መንግስቱን ለመገልበጥ መደራጀትና መንቀሳቀስ ጀመሩ ከውጭ ጠላት ሲያጠቃ ደግሞ በዘርና በሃይማኖት አንድነትና ወንድማማችነት በጥልቅ የማይሰማውና አስተዳደርና ስልጣን እኩል ሳይካፈል እየተጋዘ እየተገዛ ብቻ የኖረ ሕዝብ። ምቹ አጋጣሚ ባገኘ ጊዜ የተገዥነቱን ቂም ለመበቀል መነሳቱ የማይቀር ነውና የአረቦች ኃይል ዙሪያውን ባት ባጠቃበት ጊዜ የሰሜን ፈላሾች በዮዲት ጉዲት እንደዚሁም የአገው ዘሮች ጔዎች መሪዎቻቸው አማካኝነት በአክሱም መንግሥት ላይ ሊነሱ ቻሉ ምዕራፍ ሰላሳ አራትን በዚዋ በቃን ምዕራፍ 35ን እንቀጥላለን የዩዲት ጉዲት ዘመነ መንግስት ከ ሁለት እስከ ሁለት አመተ ምረት ድረስ እንመለከታለን መልካም ቆይታ